nici. ተቀይሯል እንዴ? አንደኛ ንገርፋን ነው። ለመሰር ለመሰረቅ ደሞ ምን ነው? እርሚ እንግዲህ ላንቺ ሰማ ያኔ ቀረጣ ቀኑን ትደግመዋለህ። ሌላ የለም 251 ነበርች እንዴ? እሱ ነው ምን ነው? እሱን እርሷን ቻይ ነበርች ና አይዞሽ አይዞሽ ቀስ ኦሪጅናል ጦሲ አለ። እሺ ይደክማል ብለ ነው ከባሪ ደከመሽ እንዴ? የሥራ ገበታችሁ እንዳትጣል ደብራት ይደለ ስራ ነው። ስለዚህ ምት